በዚህም በዛም ያለው ገረል እንደምታዩ እንግዲህ በጣም ያስፈራራ ነው። አረለም ለንሳቀርቶ ለሰዎችም በጣም አስቸጋሪ ሆነ ነው። እንግዲህ ምታየው ተራራው በጣም እጹብ ድንቅ ሆነ ነው። ያቡነ ዮሴፍ መግቢያ በራቸው ላይ ያለ ነው። እጹብ ድንቅ ሆነ። ይህም የመንፈቁ ስንክሳር ነው። ከብርሃነ ክርስቶስ ጀምሮ እስከ አቡነ ዮሴፍ ተራራ ድረስ የሚወስድ ዋሻ አለ። ተነግሮ የማያልቀውን ታሪክ ልንናገር ተጎብኝተው የማይጨረሱ ስፍራዎችን ልንጎበኝ ባልተደረሰባቸው አካባቢዎች ላይ ልንደርስ ዛሬም መንገደኞች ነን። ከአዲስ አበባ ከተማ በደብረ ብርሃን መንገድ ወጥተን እስከ ደሴ ከተማ ድረስ 400 ኪሎ ሜትር ከተጓዝን በኋላ ሌላው መንገዳችን ቀጥሏል። መንገደኞች ስለሆንን ከመንገድና መንገደኛ ጋር በተያዘ የተዜሙ ስንኞችን አስተዋወስን። መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ። ለመንገደኛ ሰው አይነፍጉም ስንቁን ናፍቆት እንዳይበላው አንጀት አንጀቱን። በዚህ ጉዟችን ላይ የኛ ናፍቆት በከፍታው በአማራ ክልል ከራስ ደጀን ቀጥሎ ሁለተኛ በኢትዮጵያ ደግሞ አራተኛ የሆነው ተራራ ላይ ለመውጣት ነው። ከደሴ ከተማ ሰሜናዊ አቅጣጫ ሲወጡ በተከታታይ ሃይቅ፣ ውጫሌ፣ መርሳ፣ ወልዳ፣ ስታይሽ፣ ሳንቃበር የሚያልፉባቸው ከተሞች ናቸው። በዚህ መስመር 240 ኪሎ ሜትር የአስፋልት መንገድ ከተጓዙ በኋላ ጋሸና ከተማን ያገኛሉ። ጋሸና ወደ ላሊበላ ከተማ ለሚጓዙ መንገደኞች መግቢያና መውጫ ናት። ግን ጎብኚ እንደውሃ በሚፈስበት በዚህ መንገድ የመንሃሪያነቷን ያክል ጋሸና አልደመቀችም። መንገደኞችን መስጦ የማስቀረትና የማቆየት ኃይል ስላነሳት ይመስላል ዛሬም ዳር ላይ ቆማ ወጭ ወራጁ ትሸኛለች። ከጋሸና ከተማ ቀጥሎ የሚገኘው 60 ኪሎ ሜትር ኮረኮንቻማ መንገድ ወደ ላሊበላ ከተማ ያዳርሳል። ወደ ከተማዋ ሲቃረቡ የላሊበላ አውሮፕላን ማረፊያ መዳረሻ አስፋልት መንገድ ይቀበሉታል። ይሄንም የቀድሞዋ ሮሃ የአሁኗን ላሊበላ አቅፎ የያዙ ተራሮች መጉላት ይጀምራሉ። በተለይ ከላሊበላ ከተማ በቅርብ ርቀት የሚገኘው የአሸተን ተራራ እንደ ፎቅና ምድር ቤት ይታያሉ የሚባልላቸውን የአጼ ናክቶላ አብና የአሸተን ማርያም ቤተክርስቲያን አቅፎ በሩቁ ይጣራል። ታች ካለው አጼ ናክቶላ አብ ቤተክርስቲያን የሚወጣው የዕጣን ጭስ ወደ ላይ አሸተን ማርያም ቤተክርስቲያን ላይ ስለሚወጣ ማዓዛውን አሸተን መጣን ከሚል ገለጻ በመነሳት ስፍራው አሸተን የሚለውን ስሙን ይዟል። አሸተን የተራራውም የቤተክርስቲያኑም የአካባቢውም መጠሪያ እንደሆነ መረጃዎች ያመለክታሉ። አሸተን ተራራ ላሊበላ ከተማ መግቢያ አካባቢ ቆሞ ጎብኝን ይቀበልና
ከተማውን የከበቧትን ሌሎች ተራሮች አመልክቶ እሱ ወደ ግራ ይቀራል። ሮሃ ላሊበላ በዙሪያዋ በልዩ ልዩ ተራሮችና አካባቢዎች ተከባለች። አቦ መሳለሚያ፣ መካልት፣ ደብረታቦር፣ ዮሐንስ አምባና ሰባት ወይራ ዋና ዋናዎቹ ናቸው። ላሊበላን ካቀፏት ተራሮች ጀርባ ብዙ ምስጢር አለ። እንደ ውቅር ቤተክርስቲያኖቿ ተፈልፍለው እንደ ታሪኳ በመዕራብ ተከፋፍለው ሊታዩ የሚገባቸው ብዙ ስፍራዎች አሉ። ከነዚህ ወደ አንዱ ነው የምናመራው። ለጉዟችን በቅሎ ተሸልሞልናል፣ ስንቅ ተቋጥሮልናል። ከላሊበላ ከተማ በስተሰሜን የሚገኘው ጠቢበር እየተባለ የሚጠራው ስፍራ መውጫችን ነው። በዚህ መንገድ የተለያዩ ተራሮችን አልፈን ወደ አንድ ከፍተኛ ተራራ ጫፍ ላይ እንወጣለን። የበቅሎና የፈረስ ባለቤቶች እንደ መኪና ሹፌር ተመቻችተው ተቀምጠው አይጓዙም። ቅድሚያ ለእንግዶች ሰጠው በእግራቸው መንገዱን ይገፉታል። በቅሎችም የተነጠፈና የተመቻቸ መንገድ ብቻ አይጠብቁም። እንዲዘገዩና እንዲፈጥኑ የሚተላለፍላቸውን ትእዛዝ ለመቀበል ጆሮአቸውን እንደ አቅጣጫ ጠቋሚ ቀስረው፣ ደህና መንገድ ለመምረጥ አይናቸውን መሬት ላይ ተክለው እያዳመጡና እያስተዋሉ ይራመዳሉ። በዚህ መልኩ ከላሊበላ ከተማ ጥቂት ራቅ አሁን እየተያዝን ያለ ነው ያሸተንን ጋራ አቀባደን ጨርሰን ወደ አቡነ ዮሴፍ ተራራ ልንሄድ ነው። አካባቢ ላይ ያለን እንግዲህ አሁን ከላሊበላ ከተማ ተነስተን በበቅሎ እዚህ ድረስ ደርሰናል። ግምቱ 3 ኪሎ ሜትር ነው እንደነገሩ እዚህ አካባቢ ያለውና ያለፍናቸው ሰፈሮች አሁን ያለንበትን አካባቢ እስኪ ያስተዋውቅ። እሺ እንግዲህ ተነስተን የመጣ ነው ከላሊበላ ያው 3 ኪሎ ሜትር ላይ እንዳልሽው ነው የደረስነው። ይህ አካባቢ የሚባለው ቆይታ ነው የሚባለው፣ ቆይታ ሰፈር ይባላል። ይህ ማለት እንግዲህ ያሸተን እስከ ደቡብ በኩል ይገኛል። ይሄ እዚህ የሚታየው ትልቁ ተራራ ማለት ነው። ላይ አርሴማ ቤተክርስቲያን አለች፣ አሁን አዲስ በቅርብ የተተከለች ማለት ነው። አሁን ያለ ነው ይሄ ቆይታ ሰፈር ከሆነ ቆይታ የተባለው እንግዲህ መንገደኞች ናቸው እርግጠኛ ባልሆንም ማለት ነው። ሲሄዱ ያርፉባት ነበር። እነዚህ እዚህ አካባቢ ያለው ህብረተሰብ ሲሄድ ህብረተሰቡ ቁጭ እንዲል ማለት ነው እና አረፍ በሉ እያሉ ይጋብዙ ስለነበር ህብረተሰቡ ማን ያካባቢ ህብረተሰብ እዛች ቦታ ቆይታ ብለው በዚህ እንትን አደረጉ። ትውስታቸው ማለት ነው። በቅሎች ለማይሄዱ ነው። እኛውን እዚች አካባቢ የደረስ ነው በቅሎ የማይወጣበት ስለሆነ በእግራችን ነው እንግዲህ የምንዘልቀው ማን ይችን። እኔ ደግሞ ምን ብለውኛል ያኔ ቅኔ ቤት ነው መሰለኝ እንዲህ ሲማር ይህ ቆይታ የተባለችበት አቡነ ዮሴፍ ወደ እሳቸው የሚሄዱ ብዙ ቅዱሳኖች ነበሩና በዚህ ቦታ ሲያርፉ ቆይ ብለን እንሂድ ሲሉ ቆይታ ተብላ ከዚህ የተነሳ ስያሜ እንዳገኘች ይዘግባሉ። እኛም እንግዲህ አሁን አረፍንበት ቆየንበት ማለት ነው። አለብን ባለው ስለ አካባቢ የምናወራው ሌላ ነገር አለ። ከፊት ለፊታችን አሁን የአሸተንን ተራራ ጨርሰን ወደ ሌላ ተራራ ነው እየሄድን ያለ ነው። የሚቀብቀን ተራራስ ስሙ ማን ነው? ፊት ለፊት ደግሞ ሌላ አለ። ከፊት ለፊት ስንሄድ የምናገኘው መረባርቡ ይባላል። ይሄ ማለት በዚህም ገደል በዚህኛውም ገደል የሆነ በጣም አስፈሪ የሆነ ገደል ነው እሱ። ስለዚህ ያቺ እንግዲህ እንደ ድንጋ ርብራብ አለ አይደል አልጋ፣ በዛች አይነት መልክ የተሰራች ስለሆነች ከዛች አንጻር መረባርቡ ይባላል። አቡነ ዮሴፍ ተራራ ጫፍ እስክንደርስ ድረስ ወደ 10 የሚጠጉ ልዩ ልዩ አካባቢዎች እናገኛለን። ጥቂቶቹን ለመጥቀስ አሁን ያለፍንበት ቆይታ፣ ቀጥሎ የምናገኘው ደግሞ ስላሽ፣
አፒች አጉላ መረባርቡ አጣብቂት ደጋየና ጨበርጣይ ሌሎቹ ናቸው። አሁን ከቆይታ አካባቢ ገና አራቅንም። ከቆይታ አካባቢ እንግዲህ ያው የእግር ጉዟችንን ቀጥለናል። የምንሄድበት እንግዲህ በጣም ቆየት ያለ ታሪካዊ ዋሻ ስፍራ ነው። እዛ ጋር አቡነ ዮሴፍ ዋሻ ነው አይደል? ስለሱ ቀድመ ተቆማ ያርጉልን ለተመረካቶቻችን አንድ መረጃ ስንደርስ ዝርዝሩን እናየው ቢሆን እስከዛ አቡነ ዮሴፍ በጣም የሚገርመሽ ዓለማዊ ናቸው እና አቡነ ዮሴፍ ወልደው ከብረው በዓለም ይኖሩ ናቸው። እኔ መንናለሁ ብለው ነበር አይደለም? ካንተ የሚገኙ ብሩካን አሉ፣ ዘር ትዘአ አለ፣ ብሩካን የሚሆኑ ቅዱሳን የሚሆኑ፣ ስለዚህ ከዓለም ከኖርክ በኋላ ነው የምትመነነው ብሏቸው ስለነበረ ያ ጊዜ ካለፈ በኋላ ነው ከአጼ ዘርዓያዕቆብ ማነው ከአጼ ዳዊት ይሄ ነገር ስለተነገራቸው ቆይተው ብሎ በኋላ ሊመለሱ ይችላል። በዚህ ቦታ ላይ ተክሉ ይችላል። ብዙ ቅዱሳኖች በሳቸው ቦታ ላይ ጸጋ እግዚአብሔርን አግኝተው በረከት አግኝተው ለሀገሩ እንደዚህ አይነት ቅርስ እንዲኖር ያደረጉ ታላቅ አባት ናቸው። ይሄ ትልቅ ተራራ የምታየው የአቡነ ዮሴፍ ተራራ ነው። በዚህ ላይ አቋርጠን ነው የምንሄደው። ወደዚህ ስፍራ በስንት አይነት አቅጣጫዎች መምጣት ይችላል? አሁን እኛ ያዝነው አቅጣጫ ስፍራ አለ፣ ያሸተን ተራራን ጨርሰን ወደ አቡነ ዮሴፍ ተራራ የምንወጣበት ማለት ነው። ሌላ አቅጣጫ አለ ወይ? አቋራጭ ሊሆን ይችላል ወይ ደግሞ አቋራጭ አለ። እንግዲህ በየአካባቢው እንደምታዩ የህብረተሰቡ አኗኗር፣ እዚህ ጋር አንድ ሰፈር አለ፣ በዚህ በኩል ደግሞ አንድ ሰፈር አለ። የአኗኗሩ ሁኔታ ከተራራ ተራራ፣ የአንድ ማህበረሰብ ኑሮ ቤተሰብ የሆነ አንድ ቦታ ላይ ይኖራል፣ የአንዱ ቤተሰብ ደግሞ ወደ ማዶ ራቅ ይላል። ስለዚህ እነዚህ ህብረተሰቦች ከዚህም ተነስተው እዛም ተነስተው እዛ ሲሄዱ የራሳቸው መንገድ አለው። አቋራጭ ነው ጎብኝም። አሁን የመጣንበት የበቅሎች የሚሄዱበት መንገድ አለ። ያኛው ያለው ተራራም በቅሎ ያስገባል ወይስ በእግር ነው? በቅሎ ያስገባል፣ በእግር መሄድ ይቻላል። ማን የበቅሎም ይሄዳል። ስለዚህ በተለያዩ ሁለት ወይም ሶስት አቅጣጫዎች መሄድ ይቻላል። ዮሴፍ መሄድ ይቻላል። እናመሰግናለን። አባ ምርት ነገር ካለ ይናገሩ። እኔ የምለው ዋናው ይሄ ከአሸተን ጋር ተያይዞ የመጣው ይሄ ስለሆነ ሁለቱንም አንድ ላይ አጣብሮ ለመሄድ የሚያመቸውና ምርጡ የተሻለ መንገድ የሚባለው ይሄ ነው። ስለዚህ ለወደፊትም ቢሆን የኢትዮጵያ መንገዶች ባለስልጣን ይሄንን ቦታ በተለይ የኢትዮጵያ ባህልና ቱሪዝም ትኩረት ሰጥቶት ለቱሪዝም ፍሰት እንዲመቻችላቸው ይሄ መንገድ ቢሰራ በሩም በአንድ ቢሆን መልካም ነው ላለው አመሰግናለሁ። እሺ እንግዲህ ተመልካቾቻችን አሁን እስካሁን የ3 ኪሎ ሜትር መተናል። ወደ 57 ኪሎ ሜትር ይቀረናል። መንገዱ እንደተነገረኝ ከሆነ 60 ኪሎ ሜትር ነው የሚኬደው በበቅሎ። አዎ ደዛ ነው ይቀረናል። እንግዲህ እየጀመርነው ነው እንሄዳለን። ያለንበት አካባቢ በላስታ ወረዳ ስር ያለ ነው። በስሩም አራት ቀበሌዎችን ይዟል። ተራራማ ግን የመኖሪያ ስፍራዎች ናቸው። መንገደኞች ነንና መንገደኛ አግኝተናል። ትሞት ማን ነው? ውበት ጌታ ሁን። መተዳደሪያዎት ምንድነው? አቶ መተዳደሪያው ገበሬ ነኝ። እዚህ አካባቢ ብዙ መንደሮች አይተናል፣ ጎጆ ቤትም አይተናል። ዋና መተዳደሪያችሁ ግብርና ነው ወይስ? አዎ። ምን ምን እንትን ትላላችሁ? ግብርና ነው። ምን ምን አዝርታ ተክላላችሁ? ገብስ አለ፣ ስንዴ አለ፣ ምስር፣ አተር፣ ይሄ ይመረታል። ከዛ ውጭ አሁን እዚህ በጣም ቱሪስቶች ይመጣሉ ወደዚህ። ቱሪስቶችን በበቅሎ በማመላለስ ወይንም ለነሱ ቦታ በማሳየት የምታደርጉት እንቅስቃሴ የለም? የገና አልተረማመደም እንጂ እየተባለ ነው። ግን ብዙ ማህበራት አሉ አይደል? እዚህ ቱሪስቶችን ትምሉ የሚመላለሱ አሉ። ታለ መልካም መንገድ ይወልሎት። እንግዲህ ይሄ በቅሎ ማህበሮቹ ያው ከተለያየ ከሀርሶ አደሩ የተለየ ነገር ይኖራቸዋል ተብሎ ይገመታል። ለምንድን ነው በቅሎ ማበጀት በሀገር ባህል ትልቅ ነገር ነው። ያው ግን ዙሮ የሚተዳደሩት በበቅሎ ሳይሆን በእርሻ ነው። በእርሻ ይተዳደራሉ። ያው በእርሻም እየተዳደሩ በረፍት ሰዓታቸው ግን ያው የሚገኘው ይሄ ከተጠብቆ ነው። እንግዶች በመጡበት ሰዓት ነው እንጂ ሆን ተብሎ ነጋ ወይ እንደ ደሞዝ ወይ እንደምን የሚቆጠር ነገር አይደለም። ያው በሚገኝበት ሰዓት ይደርሳቸዋል። ግን ዋናው የሚተዳደሩት በእርሻ ነው። መልካም ኑሮ እንድኖር እንደ ሰው ሰኩኝ ልዩ ልዩ ሙያ እንዳውቅ ሰልጥኝ ተፈጥሮን እንዳደንቃት እንድንከባከባት በቁጥሬ ስር በዘዴ እንደውላት ወደ አቡነ ዮሴፍ እያደረግነው ያለነው ጉዞ በበቅሎ ቢሆንም አንዳንድ ቦታ እንስሳቱ ማለፍ ስለማይችሉ እንስሳቱም ሰውም የሚመቻቸውን አቋራጭ ፈልገው ለጥቂት ጊዜያት ይለያያሉ።
በአስቸጋሪነቱ ከሚታወቀው ቦታ በአንዱ ስላሽ በመባል የሚታወቀው ላይ ነን። አሁን ከቀርብ ጊዜ ወዲህ መንገዷን ስለሰሯት በዛኛው ነው አብዛኛው ህዝብ የሚሄደው። ነገር ግን እኔ አሁን መውጣባት ድሮ የነበረችው በጣም አስቸጋሪዋ መንገድ ማለት ነው። እና ና ስላሽ ማለት በጣም ጠባብና አቋራጭ መንገድ ማለት ነው። እና ገደል ስለነበር በቅሎቻችን በዛታች ነው ዙሮ የሄዱት። ሰው ለማቋረጥ ሲፈልግ በዚች ስላሽ ለሚወርድ ስለነበር ማለት ነው። እቺ ምን ያህል አስቸጋሪ መንገድ እንደሆነች ያው መታየት ነው። ይሄኛው ብዙ አሁን ከቅርብ ጊዜ ወዲህ ያካባቢው ህብረተሰብ የራሱን እንትን ልማት በመነሳት ተባብሮ ይችኛው መንገድ እንዲፈጠር አድርጓል። እዚህ ብዙ ሰው ይወርቅ ነበር በፊት። ና ከቆይታ አካባቢም ሌላ መንገደኞች እንደፍላጎታቸው ቆይታ የሚያደርጉባቸው ማረፊያዎች አሉ። እኛም እዚህ ቆይተን ተነስተናል። ተጎብኝተው የማይጨረሱ ስፍራዎችን ልንጎበኝ፣ ባልተደረሰባቸው አካባቢዎችን ልንደርስ አሁንም መንገደኞች ነን። መንገደኛን መንገደኛ ያጣውም። እማማ እቃ ተሸክመዋል በጀርባው። ምንድን ነው ያዙት? ስንዴ የሚሸጡት ነው። አረ እንደው ኑሯችሁ አሁን ከዚህ ከላሊበላ ከተማ ወደ አቡነ ዮሴፍ እየተመላለሳችሁ ነው ትነግሩ? አዎ መቼም ላይ እንደው ደግሞ አለመቼስ እንደው ምንም ያልሳካሽን ወዴታ ይነዳል። ደግሞ ስናገኝ ደግሞ አቅንተን ደግሞ አሁን እንኳ ወደዚህ ወደ ተመልሼ ወደ ለመምጣት ነው። አሁን ይህን 60 ኪሎ ሜትሩን በእግራችሁ ነው የምትሄዱት? አዎ ሁሌም። አዎ እነዚህ ደክማ አሁን እኮ የታ ተኝቼ የግድ ቀስቅሰን ነው የመጣው። እናመሰግናለን። መልካም መንገድ ይሁንልዎት። ይሄ ያሰነትልን እናንተ ነው። ታሪክ እንግዲህ እንደሚያስረዳውና አንዳንድ አባቶች እንደሚናገሩት ይሄ አካባቢው ስሙ አቢጫጉላ ገብርኤል ይባላል። አቢጫጉላ ገብርኤል የተባለበት ገብርኤል የሚባል ቤተክርስቲያን እዚህ ውስጥ ነበር እና አሁን ግን የት እንዳለ አይታወቅም፣ ተሰውሯል ነው የሚባለው። በቅዱስ ላሊበላ ዘመን ማለት ነው፣ እነሱ በነበሩበት በዛ ዘመን ነበር ማለት ነው። ፍልፍል የሚመስሉ ነገሮች ግን እኮ ነው ይታዩኛል። ታዩታል? ዘጋ። አዎ ዘኛ። ያው በር ያለው የሚመስል ነገር ዘጋ። ያው ያ እነዚህ ያው በተፈጥሮ ዋሻዎች ነገር ሊሆን ይችላል ነው ነገር አለው ይመስላል። እና ወረዚህ የምናየው እዚች አካባቢ እዛች ቆርቆሮ ዛፎች አካባቢ ቤተ አምባሳ ማርያም ትባላለች። እንግዲህ እዛ አካባቢ ድረስ ታሪክ ደግሞ እንደሚያስረዳው ግራኝ አህመድ በፊት የኢትዮጵያ ቤተክርስቲያኖችን እያቃጠለ ሳለ እዚች አካባቢ ድረስም ደርሶ ነበር እና እዛ የተቃጠለ አሁን ለማስረጃ ያክል እዛ እንሄድም እንጂ የተቃጠለ ዛፍ አለ። ግራኝ አህመድ አቃጥሎት ተብሎ በራሱ ጊዜ ዛፉ ብቻ ንዶ ሌላው እንዳይነድ ያደረገው ማለት ነው። እዛ ላይ ታሪክ አለ። ግንዱ እሳት በልቶት የተረፈ አለ። ከፍ ስንል ደግሞ ላይ ቆርቆሮ ይታያል። ላይ ሜዳው ላይ እዛ ቀንቀኒት ሚካኤል የሚባል አለ። ባዜ ካሌብ ዘመነ መንግስት የተፈለፈለ ነው። ፍልፍል ቤተክርስቲያን ነው። እንግዲህ የላሊበላ መጀመሪያ አካባቢው የላሊበላ ህብረተሰብ ውሃ ያገኘ ነበረው ከዛ ነው። አሁንም ድረስ የውሃ አገልግሎት አለ። አሁንም ከዛሬ 12 ዓመት በፊት ማለት ነው። አሁን ግን የዛ ውሃ እያለቀ ስለመጣ የአካባቢው ህብረተሰብ የላሊበላ እየሰፋ ስለመጣ ከሽምሸሃ የ9 ኪሎ ሜትር ተስቦ የመጣ ውሃ አለ የሚያገለግል ማለት ነው። እና እዛ ቀንቀኒት ሚካኤል የሚባል ቤተክርስቲያን አለ። አጠቃላይ አቡነ ዮሴፍ ተራራ ነው የሚባለው። እንግዲህ በቃ መንገዱ ነው መረባርቡ ይባላል። እንዳልኩሽ መጀመሪያ ልዩ ቦታ የዚህ አቢጫጉላ ገብርኤል ይባላል። የምታዩት ደግሞ ዛፉ ይሄ ጫካው አስታ ነው የሚባለው። አስታ ማለት ኢትዮጵያ ውስጥ ብቻ የሚገኝ ነው። አዎ እንትን ነው ኢትዮጵያ ውስጥ የሚገኝ ልዩ ዛፍ ነው። ይሄ ደግሞ በተለይ በአብዛኛው በከፍተኛ ደጋማ ቦታዎች ብቻ የሚያበቅል ነው። የአካባቢው ህብረተሰብ ይህን በመቁረጥ ለወተት ቀማጠኛ ይጠቀምበታል። እንግዲህ ይችም ከፍተኛ ቦታ አንደኛዋ በጣም አስቸጋሪ የነበረችው እታች እንዳየናት ቦታ የነበረችው መረባርቡ የሚባል ነው። ከዚህ በፊት እንግዲህ አሁን ይሄ እንስሳ ማንኛውም እንስሳ አህያም ሆነ በቅሎ በዚህ ማለፍ አይችልም፣ ከዚህ በኋላ መምጣት አይችልም። አቡነ ዮሴፍ ሲከድ የነበረው ይሄ ከመሰራቱ በፊት እታች እንዳልኳችሁ በቤት አንበሳ ወይም በቀንቀን ሚካኤል በታች ዙሮ ነበር የሚያልፈው። አሁን ግን ከቅርብ ከ1999 ወዲህ የአካባቢው ህብረተሰብን በማንቀሳቀስ ይችን ክቦ አሁን ማንኛውም በቅሎ
ያው ተጋልሞ ባይወጣም በቅሎ እንስሶቹ እንዲያልፉ ይደረጋል ማለት ነው። መረባርቡ የተባለው ተረብርቦ በሶስ ለተሰራ ነው ከዛ ነው ያገኘው። አዎ መረባርቡ የተባለው እንዳየሽ ያው ተረብርቦ በሶስ ለተሰራ ነው እንጂ ራሱ ግን በጥሩ ዲዛይን የተሰራ ህንጻ ነው። አዎ በራሱ ካለው እንዲ ካየሽው አልጋ ባልጋ የመሰለ ነገር ስለሆነ ከዛ አንጻር ነው መረባርቡ የተባለው። አሁን እያየሁት ያለው እስካሁን ተራራ ነው እየወጣን ያለ ነው። አሁንም በተራራ ላይ ነው የምንሄደው ወይስ ሜዳ ነገር የለም? ካሁን በኋላ እንደምናየው ትንሽ ነች የምትቀራና ተራራ ልንሄድ የምንችለው እንግዲህ ይዛች አለች ሎጆች እዛ ላይ ይታዩሻል ላይ አሉ። ምናልባት ላይ ስንወጣ የምናየው ሊሆን ይችላል። ከዛች በኋላ ሜዳ ነው የምንሄደው። በቃ እስከ አቡነ ዮሴፍ ድረስ ግን ፈረሶቹ እንደዚህ በዚህ ተራራ ይወጣሉ። ፈረሶቹ አሁን በዚህ አልፈዋል ማለት ነው። የተራራው አናት ላይ አሁን ወጥተናል። ዛና አሁን መረባርቡ የሚባለው ተራራ አናት ላይ ወጥተናል። ስለዚህ 490 ላይ ነው ማለት ነው ከባሮ ለልበል። አሁን እዛ ላይ ነን። አየሩን ቀየር እያለ ነው ና የቀዘቀዘ ነው እንደምታዩ እንግዲህ። በዚህም በዛም ያለው ገደል እንደምታዩ እንግዲህ በጣም የሚያስፈራራ ነው። አረለም ለእንስሳ ቀርቶ ለሰዎችም በጣም አስቸጋሪ የሆነ ነው። ነገር ግን በዛ ታች የእግር መንገድ አለ። ወዴት ነው የሚያስኬደው ያ እግር መንገድ? የአካባቢው ህብረተሰብ እንግዲህ ከዚሁ ቦታ ቦታ ወደ እርሻው የሚንቀሳቀስበት ነው። የምታያቸው ቀጫጭን መንገዶች አሉ። ለእርሻ ለራሳቸው የማገዶ እንጨትም ለመልቀም ወደ ገበያ ወደ ላሊበላም ሲያልፉ የሚጠቀሙበት ናቸው እነዚህ ቀጫጭን መንገዶች። የአካባቢው ተራሮች ቅርጽና የአንዳንዶቹ ተፈጥሯዊ አወቃቀር እኛስ ከላሊበላ አጠገብ ሆነን እንዴት የኪነ ህንጻ ጥበብ አይታይብንም የሚሉ ያስመስላቸዋል። አንዳንዶቹ ደግሞ አቀማመጣቸውን ከሰሜን ተራሮች ጋር የሚያመሳስሏቸዋሉ። አዎ አብዛኛዎቹ እታች እንደምታዩ አሁን ከሰሜን ተራራ ጋር የሚያመሳስላሉ ነገሮች አሉ። ሰሜን ማውንቴን ናሽናል ፓርክ ጋር የሚያያይዘው ነገሮች አሉ። አሁን ከዛ ጋር ሊያያይዛቸው የሚችለው እዚህ ቦታና አቡነ ዮሴፍ ላይ ምንድን አለ እንደሚከውኑ ብርቅዬ አራዊቶች አሉ። ለምሳሌ ብንወስድ ጥላዳ ዝንጀሮ አለ እዛ አካባቢ ይታይሽ ከሆነ እዛውን እዛ ማዶ አካባቢ ተራራው አናት ላይ አንድ ብቻ ይታይሻል። ሌሎቹ ወደ ሜዳ ገብተው ነውኝ። ጭላዳ ዝንጀሮ አለ፣ ቀይ ቀበሮ አለ። እንደገና የተራራው ሰንሰለት ስታዩ በራሱ ከሰሜን ተራራዎች ጋራ የሚያመሳስለው ነው እና ከዚህ አንጻር ያው ተመሳሳዮች ናቸው ማለት ነው። ይሄ እንደነገርኳችሁ እንግዲህ ይሄ ሎጁ ነው እየተሰራ ያለው። ከላሊበላ ተነስቶ ቱሪስት በሚመጣበት ሰዓት እንዳያችሁት ይሄን አስቸጋሪ የሆነ ተራራማ መንገድ ዘርቆ መጥቶ ከዚች የሚያርፍበት ተብሎ በማሰብ ነው። ገና አገልግሎት ተመስጠ ገና አልጀመረም፣ በቅርብ ቀን ይጀምራል። እንግዲህ እንደምታያቸው አልፎ አልፎ ጎጆዎች አሉ፣ ሻወሮች ሁሉ አሉ እንደምታያቸው። ከዚህ በመነሳት ደግሞ ተስፋ ቱሪዝም ያልኳችሁ ወደዚህ ስንዞር ማለት ነው ላይ አካባቢ ደጋው ላይ እዛች ጎጆዎች ይታያቸዋል። ሶስት ጎጆዎች ጫፍ ይታዩኛል እነዛ ማለት ነው። ከዚህ ተነስቶ ደግሞ የሚሄድ ቱሪስት እዛ ይሄዳል ማለት ነው። እንዲያርፍ በማሰብ ነው ይሄ የተሰራው። እዚህ እንግዲህ ይሄ ቦታ የምናየው አጣብቂት ይባላል። ይሄ ላይ ደገው ማለት ነው ሎጂ የተሰራበት ነው። የመጣ ነው እንዳልሹ ከ12 ኪሎ ሜትር በላይ አልፈን ተጉዘና ያለ ነው። በፊት በዚህኛው አማራጭ መንገድ ሳይሰራ ሎጇ በምትገኘው በዚች በቀዳዳዋ መንገድ ነበር የምንሄደው እና በጣም አስቸጋሪ ነች። ሰው ታጣብቃለች፣ አታዘልቅም እና አንዳንዴ ሽፍቶችም በዛ በላይ ሆነው በድንጋይ መጡ ስለነበር መንገዱ በዚህኛው እንዲሆን ተደርጎ ተለዋጭ መንገድ ተሰራ። በዚች ሄድና ጎጆዋ በምትታየው በዛች ውስጥ ማለት ነው የሚሸለክ የነበረው። የእጅ ምናምን ማሰረፍ ያለው ማለት ነው። እዛ መያያዣ አለው። በዛች በግድ ነው ተጣብቀሽ የምትዘልቅ ወደ ላይ። ስለዚህ አሁን እኛ ወጠን የዚህ ተራራ አናት ላይ እንወጣና ከዛ በኋላ ሜዳውን ይዘን ወደ አቡነ ዮሴፍ እንሄዳለን። ተራራው ቤለ ሜዳ ነው ያለው። ሜዳ ነው፣ በጣም ከፍተኛ ሜዳ ነው። አሁን ከዛ በኋላ እንሄዳለን። ያን እንዳለፍን እንግዲህ ወደ መዳረሻችን እንቀርባለን ማለት ነው። አሁን ከላሊበላ ከተማ 60 ኪሎ ሜትር ርቀት ላይ እንገኛለን። ሶስት ትላልቅና ሌሎች መለስተኛ ተራሮችን አልፈን ወደ አቡነ ዮሴፍ እየተቃረብን ነው። ይሄ እንግዲህ የአቡነ ዮሴፍ መግቢያ አካባቢ ላይ ነው እና እዛው ሁለቱ ላይ የምታያቸው የተስፋ የአካባቢ ማህበር ድርጅት ነው እና ሎጅ ነው የሰሩት። ይህ እንግዲህ የምታየው ተራራው በጣም እጹብ ድንቅ የሆነ ነው። የአቡነ ዮሴፍ መግቢያ በራቸው ላይ ያለ ነው። እጹብ ድንቅ የሆነ
ወደ ስፍራው ስንቀርብ ፀሐይም ወደ መጥለቂያዋ ተቃርባ ነበር። ሰማይ ጨለማን ሲያስተናግድ የሀገሬው ሰዎች እንግዶችን ማስተናገድ ጀምረዋል። እግራችሁ ለተበረከት እንዲያገኝ በጥንት ጊዜ እንግዲህ ይሄ የተገኘው ባህላችን ኢትዮጵያዊ ባህላችን ብሉይም ነን አዲሳትም ነን ከብሉይ ወረስነው ምንድነው እንግዶችን መቀበል ነው ከአባታችን ከአብርሃም ከእናታችን ከሳራ ነው ያላቸውን እግር አጥበው ጎዝጉዘው እንደዚህ እግር አጥበው እንግዶችን ማስተናገድ ባህል አለን ማለት ነው። ሌላው ደግሞ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን የ12ቱን ደቀ መዛሙርት እግር አጥቧል። ይሄም የትህትናው ምሳሌ ወንጌል ነው። እና ዛሬም በኢትዮጵያን በተለይ ሰሜኑ ክፍላችን የእንግዶች እግር አጥበው ምንጣፍ አንጥፈው ጉዝጓዝ ጎዝጉዘው ያላቸውን ምግብ እንደገና አቀርበው እንግዶችን የመቀበል ባህል አላቸው ማለት ነው። እንግዲህ ኢትዮጵያዊነት ባህላችን ነው አይደል? እንዴ እንግዲህ ሁሉም ነገር በጣም ይገርም ነው። እዚህ አካባቢ ያለው የእንግዳ ተቀባይነት ባህል እንዳለ ነው። አሁን ወደ ሌሎች ወደ ከተሞች ስንመጣ እየተበረዘ የድሮ ባህል እየቀረበት የመጣ ነው። እዚህ አካባቢ ግን ሁሉም ነገር እንዳለ ነው። ለምሳሌ የቤት አሰራሩን ብታዩ አሁን እንስሶች እዚህ ጋር ያድራሉ፣ እነሱ ደግሞ ላይ ላይ ያራሉ ሰዎች ላይ። አዎ። ስለዚህ ምንድነው አሁን የነሱ እንስሶቹ በሚተነፍሱት ትንፋሽ እነሱ እንደሚያሞቃቸው በቃ ሁሉም ነገራቸው እዚህ ውስጥ እንደሆነ ማለት ነው። እና ሁሉም ባህል ደጋማም ስለሆነ ደጋማ በመሆኑ አንፃር ይሄን ሁሉ የሚጠቀምበት ነው። ከመሬት ለቀው ከላይ የሚተኙት ብርድ እንዳይመታቸው ነው ማለት ነው። አዎ። ከእንስሶቹ ውስጥ ትንፋስ እነሱ የሚሞቃቸዋል። እስኪ አባት ምንገሩ? እሺ ደጋ ነው። አሁን እንግዲህ ያው እዚህ ላይ በላያ አፍቶች እስትንፋሽ እያደረነው ለይያር ግን ይሄን አልጋ የምንሰራው አልጋ ከፍተኛ አድርገን በዚያ ላይ የነፋስ ተባይ እንዳይሆንብን ያንን በሩ እንከፍታለን። ትንሽ ትንሽ እናደርጋለን። ቁልጫ ተዋናለ ለዚያን ተኛለን። እዚህ ተመግበን ላይ ነው የምንወጣለን። እና ማስተንግዶም ያደረ አባታችንን ድሮ ቆመን ቆለስና በላይ ነበርው ቆመን አላበለተን ወዲያ ዙረን ጉራሽ ነው የምንቀበለው። ዛሬ ግን መቼም እንደዚህ ይያልነ ያው ቁጭ ብለን አብረን እየተባበርን ያለን። ምሽት ላይ ሁሉም ወደ ማደሪያው የሮጣውን ያክል ንጋት የተስፋ ብርሃኗን በየሁሉም ልብ መርጨት ስትጀምር ወፎች ቀድመው ይዘምራሉ። ከዜሮ ዲግሪ ሴንቲግሬድ በታች የሆነው የአካባቢው ቅዝቃዜ በነሱ ድምጽ ይሞቃል። አቡነ ዮሴፍ ያካባቢውም የተራራውም ያዋሻውም መጠሪያ ነው። ሲያሚውን ያገኘው ከአቡነ ዮሴፍ ነው። አቡነ ዮሴፍ ተራራ በመስራቅ እንጃፋት ከተማ፣ በምዕራብ ላሊበላ ከተማ፣ በሰሜን ዋክምራ ዞንና በደቡብ ግዳን ወረዳ ያዋስኑታል። ስፍራው ከባህል ወለል በላይ በ4190 ሜትር ከፍታ ላይ ሲገኝ ተራራው በከፍታው ከአማራ ክልል ሁለተኛ ከኢትዮጵያ የአራተኛነት ደረጃን ይዟል። እዚህ ተራራ ስር አንድ ዋሻ አለ። እንግዲህ ቄስ ገበዝ ቀለም ወርቅ ከሌሎች የስራ አጋሮቻቸውም ጋር ሆነው አባም ደግሞ አሉ። ስለዚህ ቦታ ነው ታሪክ የምናወራው። ከበሩ ጀምረን ዋሻ አለ፣ ከውስጥ ዋሻ አለ። ዋሻው መቼ ነው የተመሰረተው? ሰው ሰራሽ ነው ወይስ በተፈጥሮ የተገኘ ነው? አቡነ ዮሴፍስ ማን ናቸው? በውስጡ ያለው ታሪክስ ምንድን ነው የሚለውን ነው የምንጠይቀው። እንግዲህ ቄስ ገበዝ ቀለም ወርቅ፣ እንግዲህ አቡነ ዮሴፍ ተራራ አሁን ያለንበት አቡነ ዮሴፍ ተራራ ነው። አቡነ ዮሴፍ ከአባታቸው ከአጼ ዘርዓ ዳዊት
ከዳግማዊ ዳዊት ከእናታቸው ከጽዮን ሞገሳ ተወልደው አገራቸው ቡልጋ ሸዋ ቡልጋ ተወልደው በዚህ በአቡነ ዮሴፍ ደብረ ታቦር በሚባለው ቦታ ተሰቅለው እሳቸው እጃቸውን ዘርግተው እግራቸው ወደ ላይ በሐረግ አስረው ተዘግዝቀው ሲጸልዩ ሰይጣን መጥቶ እንትን ቆርጦ ቢጥልባቸው መልአኩ ቅዱስ ሚካኤል መልሶ ካረፉበት ኃይን ቅንድብን የቀድም ብሎ ወርዶ እሳቸውን ገድቦ አንስቶ መልሶ ከዚያው ደብረ ታቦር ላይ ሰቅሏቸዋል። ከዚያው እንትናቸውን ከፈጸሙ በኋላ ተጋድሮቸውን ከፈጸሙ በኋላ ይህንን አቡነ ዮሴፍን ደብር በዚህ እየወጡ እየወረዱ ደጋውና ቆላውን ሲመለከቱ አራዊት ይበዛበት ነበር። በአን ጊዜ በነበሩበት ዘመን እሳቸው አቡነ ዮሴፍ በነበሩበት ዘመን አራዊቱ በጣም እያሳደደ ህዝቡን ያስጨንቀው ነበረ። 10 ማዓሳ መሬት ያለው ገበሬ 10 ገበሬ አልቀጠረ በስተቀር እርሻውን አርሶ ነበር በዚያ አቡነ ዮሴፍ ባሉበት ወራት። ያን ጊዜ እሳቸው ምንድነው ይሄ ነገር እያሉ ሲመለከቱ ገበሬው እየተጨነቀ አንድ ገበሬ እናቱ ሙታበት እያለቀሰ ዝንጀሮ ሲጠብቅ አግኝተውታል። ያን ጊዜ ዝንጀሮ እየጠበቀ ሲያይ ምን ነው ልቅሶ የምታለቅሱት እናቴ ሙታ ከልቅሶ ከመቃብር አትሄድም ሲሉት አልሄድም እናቴ ሙታብኝ ነበረ አልሄድም ይሁንና አራዊት ሊያፋሰው ሲያቸው እኔ እጠብቅልሃለሁ ብለው አራዊቱን እሳቸው እየጠበቁ እሱን ሰደው አራዊቶቹ ግን ሲያስተምሩ ሮላ ለምንድን ነው ህዝብ እንዲያጋጭ የምታስጨንቁት ለቀብር እንኳን ማታስደርጉት ለምንድን ነው ብለው ሲመክሩ ሮላ መክረው በስብሰባ ጠርተው አራዊቱና ህዝቡን ጠርተው ግን አስታርቀው በግራ በኩል ህዝቡን በቀኝ በኩል አራዊቱን በግራ አድርገው ጉባኤ ሰርተው አስተምረው ኢትብሉ ፍሬ ጻማሁ ለውሉድየ ብለው ኢትብሉ ፍሬ ጻማሁ ለውሉድየ ተስካሪን የሚያደርጉበትም ስም የሚጠራበት ይህንን የልጆችን ጻማ ንብረታቸው እንዳትበሉ አውግዘው በስልጣን አብ ወልድ መንፈስ ቅዱስ ብሎ አውግዘዋል። አራዊቶቹን አውግዘዋቸዋል። ህዝቦቹን ደግሞ እንዘ ታጽዱ እክለ አይተሩ ተቅራ መገር አይተከሙ እህላችሁን በምታጭዱበት ጊዜ አዝማራችሁን በምትሰበሰቡበት ጊዜ ቀድሚያውን እንዳትለቅሙባቸው አውግዣቸዋለሁ። ዋናውን አንስታችሁ ቀድሚያውን ለአራዊቶቹ እንድትተው ብለው በዚህ በስልጣን አብ ወልድ መንፈስ ቅዱስ ብሎ አባታችን አቡነ ዮሴፍ አውግዞ ይህንን ህዝቡንና አራዊቱና ህዝቡን ያስታረቁበት ቦታ ነው። ታላቁ አቡነ ዮሴፍ በዚህ ቦታ ላይ 40 ሌሊት 40 መዓልት የጸለዩበት ቦታ ነው። ከእግዚአብሔር ጋር የተነጋገሩበት፣ ከድንግል ማርያም ጋር የታረቁበት፣ እንደውም ዓለሙን የኃላፊ ንብረቱን የኃላፊ እስመ ኩሉ ኃላፊ ውእቱ ሁሉም ያልፋል የማያልፈው ግን አንተ ነህ ብለው ቃል በቃል የተነጋገሩበት ይህ ስፍራ ነው። እኚህ አባት ሰውንና እንስሳን ያስታረቁበት ምድር ነው። በዚህ ስፍራ ላይ ገበሬ ወጥቶ ዘርቶ የማይቀምበት ወልዶ የማይስምበት የማያድግበት ስፍራ ነበር። በዚህ ስፍራ ላይ በሙሉ ገበሬው ይበትናል። እንደምታዩት ተራራ ነው፣ ደን ነው፣ ከአራዊት የበዛበት ነው። አራዊቶቹ ይህንን አካባቢ አይበሉም። ሰዎቹም ደግሞ አራዊቶችን አያባርሩም። ተመሳጥረው ተነጋግረው ተባብረው የሚኖሩ አሁን የምንሄደው ጻድቁ አቡነ ዮሴፍ 40 ሌሊት 40 መዓልት የጸለዩበት ታላቅ ዋሻቸው ነው። ይህ ዋሻ በተፈጥሮ ሳይሆን ራሳቸው ፈልፍለው የነበሩበት ከአንድ ቋጥኝ የተፈለፈለ ትልቅ ዋሻ ነው ማለት ነው። ለመግቢያው ነው ይሄ ቤት የተሰራለ? አዎ፣ ይሄ ለመግቢያው ነው እዚች ቻናል የተደረገው። የአቡነ ዮሴፍ ዋሻ በቀደመው ጊዜ ተፈጥሯዊ መግቢያው ክፍት የነበረ ሲሆን ከቅርብ ጊዜ ወዲህ ግን ቤተ ክርስቲያን ስለሆነ የብሎኬት መግቢያ በር እንደተሰራለት መረጃዎች ያመለክታሉ። ይገርማቸዋል። በዚህ በቤተ መቅደስ ውስጥ ከአምላካቸው ጋር ያነቡባት እንባቸው ዛሬ የሚተካ ጸበላቸው አለ። ይህ ጸበል ደግሞ ትልቅ ጸበል ነው። ህሙማንን ይፈውሳል። በተለይ ትልቁ ነገር የካንሰር በሽታን የሚያጠፋ ነው። በዚህ ቦታ ላይ መጥተው ህሙማኖች በሙሉ መጥተው ይህንን ጸበል ቢጠጡ ከካንሰር በሽታ የሚላቀቁበት፣ በተለይ ደግሞ ከኤችአይቪም ሁሉ የሚዳንበት ስፍራ እንደሆነ እዚህ ይነግሩናል። የበለጠ ጸበሉም እዚህ ነው ያለው። በፊት ከላይ ነበረ፣ ዛሬ ደግሞ በዚሁ በቤተ መቅደሳቸው ውስጥ የሚያኑበት። በክረምት ሞልቶ አይፈስም፣ በበጋ ደግሞ አይደርቅም። አባቶቻችን ያስቀመጡልን ሰማያዊ ሀብት ደግሞ ከዚህ ቦታ ላይ ተራራው፣ ሸለቆው፣ ድንጋዩ፣ ብርዱ፣ ቆሩ ሳይበግራችሁ
የሰማይ ስንቃቸው መታቸው ሰንቆ አቅደሙ ስንቃከሙ ቀድመ ተጻው እንቤተከሙ ለምትመጣው ሰማይት ኢየሩሳሌም በቅድሚያ መታቸው ስንቃቸውን አዘጋጁ እንላለን። በ14ኛው ክፍለ ዘመን ወደዚህ ተራራ መጥተው ያው ቄሰ ገበዙ እንዲያቀርቡት ጸበሉ ከላይ ነው ያው ዋሻ ነው ደረቅ ነው በዚያ ውስጥ ነው የሚፈልቅ የነበረው ህሙማንን እየፈወሰ ያባ ያው መምህሩ እንዳሉት ቆመቱ እንዳሉት እየፈወሰ ይገኛል። ሁለተኛም ዛሬ በ2002 ዓመተ ምህረት እዚህ ከቤተ መቅደሱ ነው የፈለቀው በውስጥ በቤተ መቅደሱ በመንበሩ 2001 ላይ በመንበሩ ሲፈልቅ ለማንኛውም ለጉብኝታ ስንል በዚህ በቅኔ ማህሌቱ በኩል በቅኔ ማህሌቱ በስተግራ በኩል እንዲሆን ይታያል ነው ግምጃ ተከልሎ ይገኛል። ስለዚህ ጻድቁ ዛሬ ሁሊያ ጻርቃኒ ሀጉር ጎን ውሃ ጣኒ ስእን ጎን እንደሚለው ይህን በሚሉቱ ዛሬ ሁሊያ እየፈወሱና ጥቁር የዝንጀሮ የተባለው ቃሉን አክብረው አራዊት በሙሉ እባብም የተባለው በሙሉ አራዊቱ ቃላታቸውን ተቀብለው ህብረተሰቡም ካህናቱም በሙሉ እያገለገለ እዚህ ሆኖ የሚገኘው አባታችን እንደተቀሰቱ እነዚህ የተጠቀሱት ጻድቃን በሙሉ ቤተክርስቲያኑ እያገለገሉ ከጻድቁ ፍቅር የተነሳ እያገለገሉና እየተወደሰ ቤተክርስቲያኑ ዛሬ ሁሌ ይገኛል። ይሁንም ቤተክርስቲያኑ ከጥንት ከ500 ሺህ በላይ እድሜ የነበረው ቤተክርስቲያን ባለፈው ዘመን በ2001 ዓመተ ምህረት ከዘመን ብዛት የተነሳ የግንቡ ህንፃው ይሄ ቢፈርስብን በወረዳ ቤተ ክህነት አሳውቀን በቱሪዝም ታውቆ ይኸው ሐናጺዎች በመቅረብና አንደኛው ሐናጺም እዚሁ ፊታችን አሉ የታንጹ የወጣበትና ጸበሉ መዚህ የፈለቀበት በዚህ ምክንያት ነውና የሥራ በ2001 ዓመተ ምህረት ይህ ግንብ ለማሳደስ ሲሞከር በሙከራ ላይ እኔ በዚህ ይህን ግንብ ስገነባ ያገኘሁት ይህን ጸበል የክርስቶስ መድኃኒት እዚያ ላይ የነበረው ጸበል እዚያ ላይ የነበረው ላዩ ላይ ወደ ላይ ታችን መግቢያው ሲያዩት ቀዳዳ ሙጫ ናት አጭርት ናት ለምሳሌ በጣም ጠባብ ናት የግድ ነው የሚገባበት ግን ላሁን ግን በር አለው ክፍት ከመጠን በላይ ነው ከፍተኛ በጣም የሚያስደስት ነገር ነው እና ስለ ይህን ስንገነባ በዚያ በበኩል በመቅደሱ በሰኩን ነው የዘለቀው ከዚያን መልሼ በዚህ ለመናስ ያበቃሁት ይህ ነው እና ይህ ያበቃኝ እኔም እንደዚሁ ምስጋና አመሰግናለሁ ለአቡነ ዮሴፍ ከፍተኛ ክብር ያለው መሆኑን ለመንገር ነው ነው ይህ ሁሉ ኪሎ ሜትር መታችሁ የምታሳዩን እቺ ብቻ ዋሻ ናት እንዳትሉ ተመልካቾቻችን ይህ ዋሻ በጣም ጥልቀት ያለው ከቅዱሳን ጋር የተነጋገሩበት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓትና ደንብ መሰረት በዚህ መቅደስ ውስጥ ማንም ሰው መግባት ስለማይችልና ክህነት ያለው በስተቀር ብቻ ገብቶ ታቦተ ሕጉን መንበሩን መቅደሱን የሚዳስስ ካልሆነ በስተቀር የሚገባ ስለሌለ ለተመልካቾቻችን ዝግ ሆኖ በውስጥ በአፋ ሆኖ ጸልየው ከአምላካቸው ጋር የሚነጋገሩበት ሲሆን በውስጥ ግን በጣም ጥልቀት የማይነገር የማይመረመር አምላክ እርሱ ሁሉን በጥበቡ ያስቀመጠ ስለሆነ ዋሻው ጥልቀት እንዳለው ለመግለጽ እወዳለሁ። ይህ ዋሻ እስከ ይምራነ ክርስቶስ ድረስ የሚያገናኝ ውስጥ ለውስጥ ያለው የቅዱሳን መመላለሻ የመላእክት መናገሻ ቦታ እንደሆነ ከወዲሁ ለመናገር እንወዳለን። አው ይምራነ ክርስቶስ ላይ ስትሄጂ ይሄን ነገር ይነግሩሻል። ከይምራነ ክርስቶስ ጀምሮ እስከ አቡነ ዮሴፍ ተራራ ድረስ የሚወስድ ዋሻ አለ። በዛ ዋሻ ውስጥ እንደውም ብዙ ንዋያት ቅዱሳት ብዙ ቅርሶች በዚህ በኩል የነበሩ ቅዱሳን ወደዛ በዛ በኩል የነበሩ ቅዱሳን ወደዚህ እየመጡ ይገናኙበት የነበረ ዋሻ ነው ይባላልና እኔ በግቢያው ነው ያየሁት። ውስጥ በጣም ጥቅጥቅ ያለ ጨለማ ነው ግን ሰው ገብቶበት ያቃለው የመረበን አይነት ጥያቄ እና እዛ ገብተው የነበሩ ዲያቆናት ይያሉ ገብተው የነበሩ በኋላ ቀሳውስት የሆኑ ሰዎች ያገኙ ልጆች ይያሉ እንደዚህ ያለ ሲባል ገቡ እና መጀመሪያ ይሄ ትልቅ ጧፍ አለ እዛ አካባቢ እንደ ችቦም ይያል ጧፍ እሱን ይዘው ነበር የገቡት እና እስከተወሰነ ጊዜ ድረስ ሄደው ጠፋብናሉ እና መልሶ ለማቀጣጠል ማልቻሉም እንደገና ተመለስናሉ። በሌላ ጊዜ ደግሞ እንደገና ትልቅ መብራት እንግዲህ እነሱ በወቅቱ ባውዛ ነው ያሉኝ ይዘው ገቡ እሱንም ከገቡ በኋላ መንገድ ላይ ጠፋ እና እኔ ጠየኳቸው ምንድነው እስከዛ እስከደረሳችሁበት ድረስ ምንድን ነበር የሚታየው የሚል ነበርና አንደኛ በጣም አሸዋ ነው ጣጣሮች አሉ እና ጥቅጥቅ ያለ ነው ከስቃዛ ነው ጥቅጥቅ ያለ ጨለማ ነው አይንም ይወጋ አይነት የሚባለው አይነት ጨለማ ነው ያለውና ደፍሮ ከዛ በላይ መሄድ የቻለ ሰው የለም። ግን በአፈ ታሪክ ወይም ዛካባይ በሚነገር ባልተጻፈ ታሪክ
በዛ ውስጥ ገብተው የቀሩ ቅዱሳን እንዳሉ ይናገራሉ። የሚያቋቸው ሰዎች ገሌ ብለው የሚጠቅሷቸው ማለት ነው። ገሌ የሚባሉ ሰው በዚህ ውስጥ ገብተው አልተመለሱም ብለው የሚናገሩበት ደግሞ በተለይ በኢትዮጵያ ውስጥ የእርስ በርስ ጦርነት በተነሳባቸው ዘመናት ጊዜና ብዙሃን ሰናት በወደሙበት ጊዜ ንዋያተ ቅድሳቶቹን ሌሎች ነገሮች ይዘው ገብተው የነበሩ እና በኋላ ዘመኑ ሲያልፍ የወጡ አባቶች እንዳሉ እዛ ቦታ ላይ ይነገር እና ሁለቱን የሚያገናኝ በጣም ረዥም ዋሻ አለ መንገድ። ለጎብኚ መግባት ክልክል በሆነው ረጅም ዋሻ ውስጥ ብዙ ቅርሶች እንዳሉ መረጃዎች ያመለክታሉ። የአቡነ ዮሴፍ ቤተ ክርስቲያንን ቅርሶችም የአካባቢው አርሶ አደሮችና የቤተ ክርስቲያኑ አገልጋዮች እንደ አብራካቸው ክፋይ ይሳሱለታል። እንደምትመለከቱት በዚህ ስፍራ ላይ በፈረሰ በበሰበሰ ላይ ምንም ነገር በሌለበት በዚህ አካባቢ ላይ ደን ስለሌለ ሰርተው እንኳን ንዋያተ ቅድሳታቸው እንዳይቀመጥ ይህ የምታዩት ለትውልድ የተላለፈ ንዋያተ ቅድሳቱ በብል እንዳይበሉ አይጥ ምስጥ እንዳይበላው የሚመለከተውና ሌሎችም ሁሉ በጎ አድራጊ የሆኑ ይህን ነገር እንዲያስጠብቁ ነው። ታላቁ ጻድቃችን አባታችን አቡነ ዮሴፍ በዚህ ቦታ ላይ ይኖሩባት የነበረው የተንተራሷት የተደገፉባት በቃላቸውን አዘው እንስሶችን የለጎሙባት በቃላቸውን አዘው ምእመናንን የባረኩባት በትረ መስቀላቸው እንደገና ደግሞ የእጃቸው መስቀል ይገኝበታል። ይሄ ብቻ አይደለም፣ በውስጡ ተነግሮ ታይቶ የማይጠገቡ ብዙ ንዋያተ ቅድሳቶች አሉ። ይህም የመንፈቁ ስንክሳር ነው። ይሄ የአባታችን የአቡነ ዮሴፍ ገድል ነው። ጻፊ ነው። ያው ይሄ ነው። እኚህ ንዋያተ ቅድሳቶች ብል እንዳይበላቸው፣ አይጥና ምስጥ እንዳይበላቸው እኚህ አባቶቻችን ቅርሳቸውን አስጠብቀው አስቀምጠውልናል። ትውልዱ ከነዚህ አባቶች የሚጠበቅበት ምንድነው? የሚገነዘበው ቅርሶቹን ሰብስቦ በእንክብካቤ እንደሚያኖር ከነዚህ አባቶቻችን ተመረናል ማለት ነው። አቡነ ዮሴፍ ተራራ ላይ በየአመቱ እየወጡ ባንዲራ የሚተክሉ አንድ ሰው አሉ። ምክንያታቸውን አስጎብኛችን ነግሮናል። የአቡነ ዮሴፍ ከፍተኛ ቦታ ተራራዎች ናቸው። በዙሪያው እንደሚያዩት ሰንሰለታማ የሆኑ ጋራዎች ናቸው ያሉት። እነዚህ ሰንሰለታማ ጋራዎች እንግዲህ ከዚህ ወረዛ የዋግ ዋገምራ ዞን የሚባል የሱ አጎራባች ወረዳ ነው። ከዚህኛው ስንመለስ ደግሞ በዚህ ወድ የሚታዩን ዝግታቦ የሚባል ጋራ ነው። ሁለቱ የሚታዩት ማለት ነው። ወደዚህ ስንመጣ አባታችን ጻድቆ አቡነ ዮሴፍ የጸለዩበት ተራራ ሲሆን ላይ ላይ እንግዲህ ባንዲራ ትታያለች። የዚች ባንዲራ ታሪክ ምንድን ነው? በአካባቢው የህብረተሰቡን ትምህርት የሚሰጡ የሃይማኖት አባት አባ ወልደ ቂርቆስ የሚባሉ ሰው በየአመቱ ግንቦት 19 ቀን እዛች ተራራ እሳቸው ብቻ ያለምንም እንትን ያለምንም መንጠላጠል ያለምንም እንትን እሳቸው ብቻ የሚወጡበት ነው እና በየአመቱ ያችን ባንዲራ ይተክላሉ፣ ይሰቅላሉ። ይችን የሚያደርጉት ካለሳቸው በቀር ሌላ ሰው አያደርግም። ግንቦት 19 እንግዲህ አባታችን ጻድቁ አባ ዮሴፍ ያረፉበት እለት በመሆኑ ከአራቱም አቅጣጫዎች እንግዲህ ምእመናን ወደዚህ ቦታ ረዴታቸውና እንተ ጸሎታቸውን ለመባረክ ወደዚህ ቦታ የሚመጡበት ነው ማለት ነው። ወደዚህ ስንመጣ ሪም ገደል ይባላል። ይሄ ማለት የአቡነ ዮሴፍ ከፍተኛ ተራራማ ቦታው ማለት ነው። እዚህ ጋር ጉምስራን የሚታየው ፍለፊት ትልቁ ገደል ሪም ገደል ይባላል። ከፍተኛው የፍራንክፈርት ሳይት ማለት ነው። አፍሮ አልፓይን የተፈጥሮ ጥብቅ ቦታው ማለት ነው። እዛ ያለው እንግዲህ ይሄ ፍራንክፈርት የራሱ የሆነ ሎጅ ሰርቷል እዛ ላይ። ከዚህ ከቅርሱ በተጨማሪ ያ ሎጁ መሰራቱ በዛ አካባቢ ያሉትን ብርቅዬ አራዊቶች ኢትዮጵያ ውስጥ ብቻ የሚገኙትን እንደ ቀይ ቀበሮ፣ ጭላዳ ዝንጀሮ ለማየት ለሚመጡ ቱሪስቶች እንግዲህ የማመቻቸት ስራ ፍራንክፈርት ዞኦሎጂካል ሶሳይቲ የሚባል ድርጅት እዛ ላይ ሎጅ የገነባው አለ። ከእንስሳቶቹ በተጨማሪ ደግሞ እንደዚሁ ሀገር በቀል የሆኑ በጣም ብርቅዬ የሆኑ እጽዋቶች አሉ። ለምሳሌ ብንወስድ ያክል ጅብራ ይባላል እዛው አለ፣ ኮሶ አለ፣
ኮሶ ደግሞ ማለት ይሄ ትልቅ ዛፍ ነው። ይሄም ኢትዮጵያ ውስጥ ብቻ የሚገኝ ነው። ከዛም ትንንሽ ቡሽ ዛፎች አሉ። እነሱ ደግሞ ስማቸው በአካባቢው መጠሪያ ቀርሽቢያ ወይም ጭፍራ ይባላል ማለት ነው። አቡነ ዮሴፍ አራት ነገሮችን የያዘ ቦታ ነው። ሃይማኖታዊ ቦታ ነው። ከራሳቸው ከአቡነ ዮሴፍ ጋር የሚገናኝ ከአቡነ ዮሴፍ ጋር ብቻ ሳይሆን ከአቡነ አሮን ዘደብረ መቄት ጋር የሚገናኝ ከብዙ አባቶች ጋር የሚገናኝ ሃይማኖታዊ ቦታ ነው። ባህላዊ ቦታ ነው። በአካባቢው ገበሬና ዝንጀሮ ተስማምቶ የሚኖርበት ቃል ኪዳን አለው እየተባለ የሚነገርበት ትልቅ ቦታ ነው። እንደገና ደግሞ በከፍታ በወታደራዊ ጠቀሜታ ምን በለው በከፍታ ቦታነቱ በጣም የታወቀ ነው። ከዛ በተጨማሪ ደግሞ እንደገና በጣም ውብ ቦታ ነው። እንደ ቱሪስት መስህብ ካየነው ወይም ማንኛውም ሰው እንደ ሂዶ ቢያየው አካባቢው ያለው ውበት፣ አካባቢው ያለው ይሄ ዛፎቹ፣ መስኩ ደግሞ እዛ ላይ ቦታ ላይ የሆነች ደግሞ በጣም ብዙ የገበሬ ቤቶች ነው የምታየው እና ያንን ማየቱ በራሱ የሚፈጥረው ስሜት አለ። ግን ስለ ራስ ዳሽን የተነገረውን ያህል ስለ አቡነ ዮሴፍ አልተነገረም። እኔ ለምን እንደሆነ ይገርመኛል። እኛ ራሱ ኢትዮጵያውያን በትምህርት እንኳ ብዙ አልሰማ ነው በሚዲያ በመነገሩ ይችላል። በትምህርት እንኳ እኔ ከአራተኛ ክፍል ጀምሮ ስማር ስለ ኪሊማንጃሮ ተምሬያለሁ፣ ስለ ሂማሊያ ተምሬያለሁ። ስለ አቡነ ዮሴፍ እኔ ራሴ በማደርገው ጥናት በመሄድ ሰማሁት አየሁት እንጂ በትምህርት ደረጃ እንድትወጂውና እንድትሄጂ የሚገፋፋ ነገር አልተነገረም። ይሄ ትልቁ ድክመታችን ነው የራሳችንን እንጂ በአማራ ክልል ሁለተኛ በኢትዮጵያ አራተኛ ይመስለኛል ትልቁ ተራራ ማለት ነው እኮ። በኢትዮጵያ አራተኛ ማለት ትልቁ ተራራ ነው። እንግዲህ ፎቅ ቢሰራ የመጀመሪያው ፎቅ አራተኛው ፎቅ ራስ ዳሽን ቢሆን ከሱ ቀጥሎ የሚመጣው ወደታች አራተኛ ፎቅ ወይም የመጀመሪያው ፎቅ ማለት ነው እንግዲህ እና ያ ቦታ ላይ መውጣት ማለት ነው። ላሊበላና ላሊበላ አካባቢውን እንደዚህ ላስዩት ትችያለሽ። ማለቴ ምንድነው ላሊበላ የሚታወቀው 11 ፍልፍል አብያተ ክርስቲያን በዙሪያ ያሉት ብቻ ነው። ነገር ግን አሁን እዚህ መጥተን እንደዚህ አይነት ቅርስ እንደ አቡነ ዮሴፍ ያለና በተራራ የተከበበ ከቅርሱ በተጨማሪ ቱሪስቱ ሊጎበኙ የሚችል በተራራማ አካባቢ የተከበበ መሆኑን አትሰዩም። ይሄን ግን አሁን መጥተን አይተነዋል። ብዙ ጊዜ ፈረንጆቹ እንደዚህ ተራራ ይመጣል ልምድ ያላቸው ብዙ ቱሪስቶች እንደሚመጡ ነው የሰማሁት። አዎ ይመጣሉ፣ በጣም ይመጣሉ። እንግዲህ የሰሙት ማለት ነው ቀቱን በራሳቸው ጥረት ከጋይድም አንዳንዶች መጥተው ደርሰው ከሄዱት አንጻር እየደረሱ ይሄዳሉ፣ እንደዚህ አይነት ቦታ ስለሚፈልጉ ማለት ነው። እንግዲህ ለአቡነ ዮሴፍ እንደ ባህል ቱሪዝም ከቅርስ ጥበቃ ባለስልጣን ቅርሱን ከመጠበቅ አንጻር ማለት ነው ቅርሱን ከመጠበቅ አንጻር ቤተ መቅደሱ ፈርሶባቸው የእኛ ባለሙያዎች መጥተው ከቅርስ ጥበቃ ባገኘው ፈንድ የጥገና ስራ ተሰርቷል። ቅርሶች በአቡነ ዮሴፍ በቤተ መቅደስ ውስጥ የሚገኙ ቅርሶች፣ መጽሐፍቶች፣ ብራና እነዚህ ነገሮች እንዳይጠፉና እንዳይሰረቁ እንዳይሸጡ በሌላ እንዳይሰረቁባቸው ሳይንሳዊ በሆነ መልኩ በየአመቱ ጊዜ ይቆጠራሉ። የቱሪስት ፍሰቱ እንዲጨምር ወደዚህ ቦታ የመሰረተ ልማት መስፋፋት አለባቸው። ከነዚህ ግን አሁን ስንጀምር ለምሳሌ መኪና መንገድ፣ ስልክ፣ የተለያዩ የበቅሎ አገልግሎት ማህበሩን በማደራጀት አካባቢውን ህብረተሰብ በማደራጀት በማህበር የበቅሎ አገልግሎት እንዲሰጡ የማመቻቸት ስራ መስራት ነው ያለብን። ነገር ግን እዚህ በመንገድ ስራ ላይ አሁን ስንሄድ አካባቢው እንዳየሽው በጣም ከፍተኛ ቦታ ስለሆነ ክረምት ላይ የሚቆራረጥ ነው። በበጋው የሚኖር ቢሆንም እስከ ተወሰነ ቦታ ድረስ ነው ያለው እና ይሄ ጅምር ላይ ያለ ነው። እንግዲህ ለወደፊት በትኩረት መንግስትም ሊሰራበት የሚችል መሆን አለበት ብለን ነው እኛ የምናስበው። ሌላም እንደዚሁ ስልክ ያልሽው አሁን ስልክ ይሰራል እዚህ ጋር ኔትወርክ የስልክ ጉዳይ አለ ጀምሯል። አሁን በዚህ ሁኔታ ላይ ከቀጠለ በጣም ጥሩ ነው። በተለይ በዚህ በአለት ላይ የተፈለፈሉ ቤተክርስቲያናት በጣም ይበዛሉ። ለምሳሌ ያክል ብንወስድ እኛ ያልደረስንባቸው አልፈናቸው ያልመጣን እንደ ቀንቀኒት ሚካኤል፣ መኪና ልደታ ማርያም፣ መኪና ልደታ መድኃኔዓለም እነዚህ የሚባሉ ቤተክርስቲያኖች በአጼ ካሌብ ዘመነ መንግስት የተሰሩ በጣም በርካታና አስደናቂ የሆኑ ቤተክርስቲያኖች አሉ። ነገር ግን ወደ እነዚህ ለመሄድ የትራንስፖርቱ አክሰስ በጣም አስቸጋሪ ስለሆነ እስካሁን ያልታወቁበት ሁኔታ ነው ያለው።
በዚህ አካባቢ ሰውና ዝንጀሮ አንተ ትብስ አንቺ ትብሽ ተባብለው በሚመገቡበት በዚህ ስፍራ አቡነ ዮሴፍ ተራራ ከሰውና እንስሳቱ ጋር እየተነጋገረ መልእክት የሚያስተላልፍ ነው የሚመስለው። የኢትዮጵያ ተራሮች ብዙ ነገሮችን አቅፈው ሸጉጠው አንዳንዴም ደብቀው የሚኖሩ ናቸው። የኢትዮጵያ ተራሮች ከፍተኛ ስፍራ ላይ ሆነው ቅዝቃዜያቸው አጥንትን ቢዘልቅም ታሪካቸው አንጀትን የሚያርዝ አንዳንዴ ደግሞ ልብን የሚነካ ነው። የኢትዮጵያ ተራሮች እነሱ ግዘፍ ነስተው ወደ ላይ ተመንጥቀው ኢትዮጵያን ቁልቁል የሚመለከቷት ቢመስሉም ቁመቷን ከነሱ በላይ አሳድገው ከሌሎቹ ጋር ለማወዳደር ሁሌም በጸጥታ የሚያሰላስሉ እንደሆኑ ያስታውቃሉ። የሚጠብቁት ቀን ብቻ ነው። ቀኑ ቀጠሮ አይፈልግም። እኛ ወደ ሌላው ጉዞ ቀጠሮ ኖሮን ብንሄድም እነሱ ግን ኢትዮጵያን ከፍ ለማድረግ ቀጠሮ የሚያስፈልገው ይህችን ቅስበት እየጠበቁ ነው። እናተራራዋ